ሻሎም ይህ በሰበን ስፒሪት ቴሌቪዥን የተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የቴሌቪዥን ፕሮግራማችን ነው። በዚህ የዕለቱ ቃል በተሰኘው ትምህርታችን ላይ መጽሐፍ ቅዱስ ወይንም የእግዚአብሔርን ቃል ለሰው ልጆች ለሕይወት ምን ያህል ጠቃሚ እንደሆነ የምናይበት በየቀኑም የቃሉን ኃይል የምናስብና የምናሰላስልበት በእግዚአብሔር መለኮታዊ የሕይወት ሥርዓት የምንካፈልበት ምስጢር ያለበት ቦታ ነው። የእግዚአብሔር ቃል ለሰው ልጆች እጅግ አስፈላጊና ጠቃሚ እንደሆነ በመጽሐፍ ቅዱሳችን ውስጥ ተቀምጧል። ይኸውም ደግሞ የእግዚአብሔርን ሕይወት በምንካፈልበት የመለኮት ሥርዓት በምንለማመድበት በእግዚአብሔር ቃል ምስጢር እንካፈላለን። ወገኖቼ የእግዚአብሔር ቃል የእግዚአብሔር የመፍጠር ኃይል ያለበት ክፍል ነው። ድንገት በሕይወታችሁና በኑሯችሁ ዛሬ እንዲፈጠር የምትፈልጓቸው ነገሮች ካሉ መንገድና አሰራር ምስጢሩ ያለው በቃሉ ውስጥ ነው። እግዚአብሔር ቃሉን በመናገር የሚፈጥር አምላክ ነው። የእግዚአብሔር ቃል ከእግዚአብሔር አፍ ሲወጣ የሌለውን ነገር ወደ መኖር ያመጣዋል። ያልነበረውን ያልተሰራውን በእግዚአብሔር ልብና ሐሳብ ፈቃድ ውስጥ ያለውን ነገር ወደ መገለጥ ወደ መታየት የሚመጣው በእግዚአብሔር ቃል ነው። ሐዋርያው ጳውሎስ በዕብራውያን መጽሐፍ ላይ ሲናገር ስለዚህ የሚታዩት ነገሮች ከሚታዩት አይደለም፣ ነገር ግን የሚታየው ከማይታየው እንደመጣ በእምነት እናስተውላለን ሲል በእምነት የምናስተውለው ከማይታየው መጣ ብለን የምንናገረው እርሱ የእግዚአብሔር ቃል የሰራውና የፈጠረው ነው። ምክንያቱም ጳውሎስ በዕብራውያን ላይ የተናገረው ዓለሞች በእግዚአብሔር ቃል እንደሚተዘጋጁ ስለዚህም የሚታየው ከሚታየው እንዳልሆነ ይላል። በማይታየውና በሚታየው በተፈጠረው መሃል ያለው ልዩነት ምንድነው ተብሎ ሲጠየቅ የሚታየው የመጣው ከማይታየው ከሚባለው መካከለኛ ከሆነው ቃል። ያለ ቃል ነገሮች ወደ መፈጠር አይመጡም። ስለዚህ በሕይወታችሁ ላይ አዲስ ነገር እንዲፈጠር እንዲሆን የምትፈልጉ ከሆነ መንገዱና አካሄዱ ቀላል። የእግዚአብሔርን ቃል ማሰብና ማሰላሰል ጀምሩ። የእግዚአብሔር ቃል ለዘላለም ሕያው ነው። ለዘላለም ይሰራል፣ ይፈጥራል፣ ያደርጋል። የእግዚአብሔርን ቃል የምታስቡ የምታሰላሰሉ ከሆነ የእግዚአብሔር ቃል በሕይወታችሁ ላይ ነገሮችን መፍጠር ይችላል፣ በመፍጠርም ደግሞ ይታወቃል። ዛሬ ከኔ ጋራ የእግዚአብሔርን ቃል የምንመለከተው ስለ ምስጢር ነው። በመጽሐፍ ቅዱሳችን ውስጥ ምስጢር ተብሎ የተጻፉ ነገሮች አሉ። እነኚህ ምስጢር የተባሉ ነገሮች በመንፈስ ቅዱስ አማካኝነት የሚገለጡ የሕይወት ሥርዓቶች ናቸው። ታውቃላችሁ፣ በምሳሌ መጽሐፍ ላይ በመጽሐፍ ቅዱሳችን ሲናገር የእግዚአብሔር ክብር ነገርን መሰወር ነው፣ የነገሥታትም ደግሞ ኃይል የእግዚአብሔርን ምስጢር ማወቅ ነው። እግዚአብሔር ነገርን ሁሉ በግልጥና በአደባባይ አልሠራውም። በተለይ መንፈሳዊ የሆኑ ነገሮች እጅግ የጠለቁ ምስጢሮች በውስጡ አሉ። እነኚህን ምስጢር እንደሆነ ማወቅ ያለባችሁን ነገሮች በምስጢርነት ዕውቀት ልትረዱና ልታውቋቸው ይገባል ማለት ነው። ሙሴ የሕጉን አምስቱን መጽሐፍ በጨረሰ ጊዜ ለእስራኤል ልጆች የነገራቸው ቃል ይህንን ነው። በዘዳግም 29 ቁጥር 29 ላይ እንደዚህ ይላል፣ ምስጢሩ ለአምላካችን ለእግዚአብሔር ነው፣ የተገለጠውን ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛና ለዘላለም ለልጆቻችን ነው ይላል። በዚህ ስፍራ ላይ የተናገረውን ቃል ከተመለከታችሁ ምስጢሩ ለአምላካችን ለእግዚአብሔር ነው፣ የተገለጠውን ቃል ይላል። በሁለት ነገር ያስቀምጠዋል። አንደኛ ምስጢር የሆነ ነገር አለ ይላል፣ ሁለተኛ ደግሞ የተገለጠ ይላል። ይሄ ምስጢር የሚለው ነገር ምንድን ነው? በተገለጠው ቃል ውስጥ ያለውን የአሰራር ሂደትና ፕሮሰስ ምን እንደሆነ
እኛ አናውቅም እኛ የተገለጠውን ቃል ለምሳሌ 6 አመት ረስ 7ኛው አመት ላይ ረፍ የሚለውን ቃሉን ነው እናረገው ወንድምህን አርነት ከለቀከው በ 7ኛው አመት በሚቀጥለው አመት እጅግ ትባረካለህ ይላል እግዚአብሔር አምላክ ቃሉን ስታደርግ ይቅር ስትል እግዚአብሔር አምላክ ሰማይን በላይ ከፍታል በጎነትን ያረጋል እንዴት ነው ይሄ የሚሆነው እኔ እዚህ ጋር የእግዚአብሔርን ቃል ስላደረኩኝ ሰማይ በላይ እንዴት ነው የሚከፈት አያችሁ ሚስጥሩ ይሄ ነው አሁን በክርስትና ውስጥ የጠፋውና በህይወታችን መለማመድ ያቃተን ነገር ቢኖር የእግዚአብሔርን ሚስጥር ነው ሚስጥራዊ አሰራር አለ በጣም ብዙ ሰው የእግዚአብሔር ቃል እንደማይሰራ እንደማይገለጥ እንደማይጠቅም አርጎ እየኖረና እየቆጠረን ያለው የእግዚአብሔር ቃል የማይሰራ የማይጠቅም አይደለም የእግዚአብሔር ቃል የሚሰራ ደግሞም የሚጠቅም ለኛም ህይወት ፍሬን የሚያፈራ ኃይል አለው በውስጡ ነገር ግን ሚስጥሩ አልገባን የሚስጥሩን አሰራር ካለማወቃችን የተነሳ ወንድምህን ይቅር ብትል እግዚአብሔር አምላክ ይቅር ይልሃል አንተ ህይወትህ ይፈታል በነጻነት ትኖራለህ እግዚአብሔር ይባርካል እግዚአብሔር በህይወትህ ላይ ኃይልን ያደርጋል እግዚአብሔር ካንተ ጋር ይሆናል የሚያሰቃዩህ ካንተ ይርቃሉ አንተ ይቅር በማለት ብቻ ይቅር ስትል እነኚህ ነገሮች ሁሉ ይሆናሉ አንድ ሰው ግራ ገብቶት እንዴት ነው ይሄ ሁሉ ነገር በኔ ላይ የሚሆነው የበደለኝን ሰው ይቅር ስላልኩኝ ይሄ ሁሉ በረከት ይሄ ሁሉ ኪዳን በላይ ይፈጸማል ይላል አያችሁ ይሄ ነው ሚስጥር ይሄንን የሚስጥር ስርዓት ነው ማወቅ ያለባችሁ ባመንክ ጊዜ እምነትን ስትቀበል የእግዚአብሔርን ቃል እውነት ነው ብለህ ስትይዘው ያ የእግዚአብሔር ቃል በአንተ ህይወት ውስጥ የእግዚአብሔርን ኃይል ይገልጣል ሁሉን የሚችል ስልጣን በውስጥህ ያልፋል ለሚያምን ሁሉ ይቻላል ተብሎ ተጽፏል አንተ በማመንህ ሁሉን የመቻል ኃይልና ስልጣን በአንተ ውስጥ አልፎ የእግዚአብሔር መለኮታዊ መገለጥ በተለያዩ ነገሮች ላይ ድርጊት ሲፈጽም ሲታይ ታየዋለህ እንዴ ብለህ ልታስብ ትችላለህ እንዴት ነው ይሄ ነገር የሚሆነው እንዴት ነው ይሄ ነገር የሚፈጸመው እኔ ስላመንኩ ቃሉን ስለተቀበልኩ በእግዚአብሔር ቃል ላይ ስለቆምኩ ይሄ ነገር መሆን ይችላል ይሄ ሞኝነት ነው ልትል ትችላለህ አየህ የእግዚአብሔርን ቃል ሰምተው ሞኝነት የሚሉና የእግዚአብሔርን ቃል አምነው የሚንቀሳቀሱ ሰዎች ማል ያለው ሚስጥሩን ባወቁና ሚስጥሩን ባላወቁ ነው ወገኖቼ ሚስጥሩ ይሄ ነው የእግዚአብሔርን ቃል ስትናገሩ የእግዚአብሔርን ቃል ኮንፌስ ስታረጉ ከእግዚአብሔር ትወለዳላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ መቀበል ማለት በልብህም በአፍህም ሆኖ ቃሉ ቀርቦልሃል እሱም የምንሰብከው የእምነት ቃል ነው ይላል ይሄንን የእምነት ቃል ስትናገሩ ከእግዚአብሔር ትወለዳላችሁ አሜዚንግ ጌታ ኢየሱስን አምናችሁ ስትቀበሉ ቃሉን ስትናገሩ ኢየሱስ ጌታ እንደሆነ በልባምነ በአፍ ስትመሰክር እግዚአብሔር ከሙታን እንዳስነሳው ስታምን የእግዚአብሔር ልጅ ትሆናለህ እንዴት ያለ ሚስጥር ነው እንዴት ያለ አሰራር ነው ይሄንን ሚስጥር መረዳት ነው ክርስቲያን የሚያረጋችሁ የእግዚአብሔርን ቃል አምናችሁ እንድትኖሩ እንድታደርጉ የሚያደርጋችሁ የእግዚአብሔርን ቃል ተቀብላችሁ በህይወታችሁ ላይ አፕላይ እንድታረጉ የሚያረጋችሁ ቀላል መንገድ ሚስጥሩን መረዳት ነው ክርስትናችን ከሚስጥር ውጭ ሆኖባቸዋል በጣም ብዙ ሰዎች ስለዚህ ቃሉን ይመረምሩታል ያነቡታል ያጠኑታል ስለዚህ በጣም ብዙ የቲዮሎጂ ትምህርት ቤቶች ቲዮሎጂካሊ የእግዚአብሔር ቃል እንዲህ ነው የተጻፈበት ታሪክ እንዲህ ነው እንትኑ እንዲህ ነው እያሉ ያጠናሉ ነጥቡ ግን ሚስጥር የሚባል ነገር ከጀርባው አለ
የአሰራር ሚስጥር ያደረረግ ሚስጥር የመለኮት አካሄድና የመለኮት አስተያየት ሚስጥር የመለኮት የመገለጥ ሚስጥር ከጀርባው መጽሐፍ ቅዱሳችን በኤርሚያስ መጽሐፍ ላይ ሲናገር ኤርሚያስ ሆይ ምን ታያለህ አለው ምራፍ 1 ትንቢተ ኤርሚያስ ምራፍ 1 ቁጥር 6 ጀምሮ ሲናገር ኤርሚያስን ምን ታያለህ እያለ ይጠይቀዋል ወገኖቼ ቃሌን ባፋ ኑር ያለው ይለዋል እግዚአብሔር አምላክ ከቃሌ ጀርባ ተጋለውና መልካም አይታል ይለዋል መትከል መንቀል ማፍረስ መገልበጥ በቃሌ ውስጥ አለ ይለዋል አሁን አንዳንድ ሰው የእግዚአብሔር ድርጊቶች እንዴት ነው የሚመጡት እግዚአብሔር እንዴት ይሰራል እግዚአብሔር እንዴት ያደርጋል ብሎ ሊጠይቅ ይችላል መጽሐፉ የሚስጥር መጽሐፍ ነው ሚስጥሩም እግዚአብሔር ከቃሉ ጀርባ መቆሙ ነው እግዚአብሔር ከቃሉ ጀርባ መስራቱ ነው ይሄንን ቃል ይዤ ምንም ይፈጠር ነገር የለም ምንም የሚሆን ነገር የለም ትሉ ይሆናል ነገር ግን አይደለም ወገኖቼ ይሄ መጽሐፍ የእግዚአብሔርን ህይወትና የእግዚአብሔርን አደራረግ ምስጢር ያስተምራችኋል ስለዚህ ነው ሐዋርያው ጳውሎስ ለሐዋርያቱ የተገለጠው ምስጢር እያለ የሚናገረው እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ሰው እኛን እንደ ክርስቶስ ሎሌዎች እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን አገልጋዮች የእግዚአብሔር ምስጢር እኮ ነው የሚነግሯችሁ ያሰራሩ ምስጢር ያካሄዱ ምስጢር የቃሉን ምስጢር ነው የሚነግሯችሁ የእግዚአብሔርን ቃል ተቀበሉ የእግዚአብሔርን ምስጢር እወቁ እግዚአብሔር የሚሰራበትን ምስጢር አንደርስታንድ አድርጉ ከማድረጋችሁ በፊት የሚሆን ነገር የለም በእግዚአብሔር አሰራር ውስጥ ስታደርጉት ነው ወደ መገለጥ የሚመጣው ስለዚህ ወንጌላችን ምስጢር የሆነባቸው ወንጌል ስላልተሰበከ ስላልሰሙት አይደለም ወንጌላችን ምስጢር የሆነባቸው ወንጌልን ሊቀበሉ የሚችሉበትን መርህ ስላላወቁ ነው የወንጌል ምስጢር በሕይወታችሁ ላይ ሲገለጥ ኢየሱስ ክርስቶስ የሞተበትና የተነሳበትን የመስቀሉን ቃል ኃይል ታያላችሁ እባካችሁ ክርስትና full of mystery ነው ምስጢር የተሞላ ክርስትና ነው መጽሐፍ ቅዱሳችን ሁሉም በፈጠረ በእግዚአብሔር በፍጥረት የተሰወረውን ምስጢር እንዳስታውቅ እንድገልጥ ተሹም ያለው ይላል ጳውሎስ በኤፌሶ መጽሐፍ ምዕራፍ 3 ላይ እንደ ኃይሉ ሥራ እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ የወንጌል አገልጋይ ሆንኩለት ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉም በፈጠረ በእግዚአብሔር ከዘላለም የተሰወረውን የሚስጥር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይላል ወገኖቼ እግዚአብሔር ወንጌልን በሚስጥር ሥርዓት ውስጥ ይዞታል ለሚጠፉት ሞኝነት የሆነው ለኛ ለምንድን የእግዚአብሔር ኃይል የሆነው ወንጌል የሚስጥር ሥርዓት ስላለው ነው ሚስጥሩ ምንድነው ተብሎ ሲጠየቅ የእግዚአብሔር ቃል ወደ መገለጥ የሚመጣበትን ሥርዓት ማወቅ ነው ሥርዓቱን እንዴት ነው ሥርዓቱ አንዳንድ ሰው አስራት ከፍሎ መስዋዕት ሰጥቶ የእግዚአብሔርን ወንጌል ለሌላ ሰብኮ እግዚአብሔር አድርግ ያለውን አድርጎ ምንም ጥቅም የሌለው በቃ በከንቱ ራሴን አጸደቅኩ በከንቱ ደከምኩ በከንቱ መንገድ ሄድኩ በከንቱ ቸርች ያመለኩ በከንቱ ጸለይኩ በከንቱ የተለያየ ነገር አደረግኩ ብሎ ያስባል ግን አይደለም መጽሐፍ ቅዱሳችን የእግዚአብሔርን ቃል በማድረግ መለኮታዊ ኃይል ከጀርባው አለ አንተ ምስጢሩን ሥርዓቱን አድርገሃልና በሥርዓቱ ሄደሃልና መጽሐፍ ቅዱሱ መለኮት ለዚህ ነገር የሚመልስልህ ድርጊታዊ ኃይልና መልስ አለ ይልሃል
ስለዚህ የሚስጥር ስርዓቱን መረዳት የሚስጥር ስርዓቱን ማድረግ ማመንና መቀበል ወደ እግዚአብሔር የህይወት ኃይል ያደርሳል ማድረስ ብቻ ሳይሆን በህይወት ላይ ፍሬያማ እንድትሆን ያደርጋል የሚስጥሩ ስርዓት ለሐዋርያቱና ለነቢያቱ በዚህ ትውልድ አሁን ተገልጧል እርሱም በክርስቶስ ኢየሱስ የተሰራውን ስራ አምነ በእምነት መራመድ ቃሉን በማድረግ የሚመጣ የህይወት ኃይል አለ የሚገለጥ እግዚአብሔር ከቃሉ ጀርባ ቆሟል ይህን ሚስጥር ያበረታችኋል ያጸናችኋል ደግሞ ከእግዚአብሔር ጋር አብሮ ሰራተኛ ያደርጋችኋል የእግዚአብሔር ሚስጥር ማወቅ እግዚአብሔር በእናንተ እንዲገለጥ ያለውን ስራት እንድትፈጽሙ ያደርጋችኋል ሻሎም